የክብሪት እንጨቱ ካለቀ በኋላ ቀፎውን ትጥሉታላችሁ። እንደዛ አይደለም። ይህን የክብሪት ቀፎ በመጠቀም ስፒከር እንሰራለን። እንዴት? አሁን በማሳያችሁ አጠር ባለች ቪዲዮ አማካኝነት ማለት ነው። ላይክ በማድረግ ጀምሩት። ምንም አይነት ወሬ አላበዛባችሁም። ቀጥታ ወደ አሰራሩ ልውሰዳችሁና ተመልሰን እንገናኝ። ከዛ በኋላ አንዳንድ ነገሮች እናወራለን። ሰብስክራይብ አድርጉት። ላይክ በማድረግ ጀምሩት ቪዲዮውን። እንሂድ።
እንግዲህ ቤተሰብ ቪዲዮውን እንዳያችሁት ነው በጃክ የሚሰራ በክብሪት ቀፎ አማካኝነት ስፒከር ሰርቻለሁኝ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በተሻለ ፕሮጀክት እስከምንገናኝ ድረስ ገና እንድትቆዩ ፈልጋለሁኝ። ከዛ በፊት ግን ቪዲዮን ወዳችሁት ከሆነ ላይክ ስጡልኝ፣ ሐሳብ አስተያየት ኮሜንት ጋር አስቀምጡልኝ። በቀጣይ እንገናኛለን። እናንተ ይህን ቻናል ሰብስክራይብ ካደረጋችሁት ማለት ነው። ካላደረጋችሁ አታገኙኝ። አሁኑኑ ሰብስክራይብ አድርጉት እንዳላመልጣችሁ። ቻው